መንፈሳዊ ያልሆነን የእግዚአብሔር የሆነውን ነገር ብቻ በመፈለግ በእምነት መምጣት አለብን። እማምላክን በአማላጅነቱ አምነት ተስፋ አድርገን ስምሽን የጠራ ባንቺ የተማጸነ ልጅሽ የገባልሽ ቃል ኪዳን ልመናው ይሰማል፣ ልጁ ከታ እልባው ይታበሳል ብላችሁ ወደዚህ ስፍራ መጥታችኋል። በመንፈሳዊነት መምጣት አለብን። የእግዚአብሔር ልጆች በመንፈሳዊነት መምጣት አለብን። በመቀጠል በእምነት መደረብ አለብን። በመጨረሻ ደግሞ በልጅነት መንፈስ ውስጥ ሆነን መምጣት አለብን። በእውነት አጥፊዎች ነንና በዳዮች ነንና ተላላፊዎች ነንና በኃጢአታችን በበደላችን ምክንያት ያላጠፋን አምላካችን እስመ አንተ ተአምር ድካመነ ሰው የሰውን ደካማነትን የሚረዳ አምላክ እርሱ ነውና ዛሬ እንግዲህ በእውነት በሚያስደንቅ መልኩ የኢትዮጵያ ምድር ከማንምና ከማንም በላይ መስቀሉ ያላረፈበት ስፍራ የለም። ከስፍራዎች ሁሉ በላይ ደግሞ የከበረችው መናገሻ አምባ ማርያም ላይ ሁላችንም ተሰባስበናል። ደስ ይበላችሁ የእግዚአብሔር ልጆች። ከስፍራዎች ሁሉ በላይ የከበረችው በእውነቱም ደግሞ የተመረጠችው ደገኛው ንጉሥ አጼ ዘርዓ ያዕቆብ የጌታን መስቀል አምጥቶ ያሳረፈባት ስፍራ ይህ እንግዲህ የበረከት ስፍራ ነው። ስፍራ ነው። ዛሬ ሁላችንም በዚህ ስፍራ ላይ ተገኝተናል። እናል እንዳይመስላችሁ እግዚአብሔር ልጆች የጠራን አምላክ የታመነ ነው። እርሱም ደግሞ ያደርግልናል እና እውነት ስለጠራን ስላከበረን ስለወደደን ስላፈቀረን ነው እና በዚህ በልጅነት መንፈስ ውስጥ ሆነን ሁላችንም ከእመ አምላክ ከድንግል ማርያም እምነ ጽዮን ይብሰም እያልን ሰው ሁሉ እናታችን ጽዮን ይላታል። በእውነት አማላጅነቷ ልዩ ነውና ልመኗ ልዩ ነውና አመራረቷ ልዩ ነውና እናትነቷ ልዩ ነውና ንጽህናዋ፣ ቅድስናዋ፣ ድንግልናዋ ልዩ ነውና እመቤታችን ከፍጥረት ሁሉ በላይ የከበረች ናት፣ የተለየች ናት። ከእመቤታችን ጋር የሚነጻጸር ፍጡር ማንምና ማን የለም። ከፈጣሪ በታች ክብሯ የተለየ ድንግል ማርያም ናት። መስቀሉን ባሰብን ቁጥር እመብርሃን እናስባለን። ለምን ቢባል የመስቀሉ ስር ስጦታ እናት ስለሆነች ነው። ዮሐንስ ወንጌል በምዕራፍ 19 ቁጥር 7 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በሆንም ከመስቀል ላይ ሆኖ በአንጻሬ ዮሐንስ እመብርሃን ነው እናት አድርጎ አምላክ መድኃኒዓለም ኢየሱስ ክርስቶስ የሰጠን እነኋት እናትህ እነሆ ልጅሽ። ስለዚህ እናት ድንግል ማርያምን ይዘን ዛሬ ወላዲተ አምላክን ይዘን ዛሬ ድንግል ማርያም የቅድስት ሀገር ኢትዮጵያ የአስራት እናት ነች። ቅድስት ሀገር ኢትዮጵያ ለወላዲተ አምላክ የአስራት ሀገር ነች። እመብርሃን የአስራት እናት ነች። እና ደግሞ በእውነት የአስራት ሀገሯን ኢትዮጵያን ድንግል ማርያም እንዲሁ አትተዋትም፣ እናምናለን። ዛሬ በጆሯችን የምንሰማቸው በዓይናችን የምናያቸው ብዙ የምንነጋገርባቸው የሚያስጨ